ለአንዲት የገጠር ሴት በእውቀቱ ስዩም ስትፈጭ የኖረች ሴት መጁ በመጠኗ ወፍጮውን በልኳ ጓያ ትፈጫለች ጓያ ሽሮ ሲሆን ያበቃል ታሪኳ። አስበው አታውቅም ወደ ሆና ምድር ለምን እንደመጣች ከዕለታት አንድ ቀን ከእናቷ ሆድ ወጣች። ከዕለታት አንድ ቀን ጡት አጎጠጎጠች። ከዕለታት አንድ ቀን ለባሏ ተሰጠች። ከዚያን ቀን ጀምሮ ድንግል ድንጋይ ወቅራ ትፈጫለች ሽሮ። አታውቅም ማን እንደሚባሉ ጠቅላይ ሚኒስትሩ። አታውቅም ሹማምንት በሷ ስም ምን እንደሚሰሩ። አነሳሁት እንጂ እኔም ለነገሩ ፖለቲካ ጥበብ ራስን ማራቀቅ ምን ይጠቅማትና ጓያዋን ለማድቀቅ። ከቶ ማንም የለ ከተማ የሚያወጣት። ከቶ ማንም የለ በዳንኪራ መላ ወገቧን የሚያቅፋት። ልፋቷም ረፍቷም ወደዚህ መጅ መሳብ ወደዛ መጅ መግፋት እንደ አባይ ፏፏቴ ሺህ ዓመት ቢንታለል ቢጎርፍም ዱቄቱ እንደ ሲወል ወለል ጫፍ የለውም ቋቱ። ከዘመናት ባንዱ መስታወት ፊት ቆማ በተወለወለው ራሷን ለማየት ከፀጉሯ ላይ ያለው ዱቄት ይሁን ሽበት ሲያቅታት መለየት ያኔ ገባታል የተሰጣት እጣ። ከማድቀቅ ቀጥሎ መድቀቅ እንዲመጣ የመጃ አገፋፏ አምሳለ ሲሲፈስ ከቋት ስስት እንጂ ሲሳ አይታፈስ። ትቢያ የሚተነብ ዱቄት በዙሪያዋ ከባርኔጣ አይሰፋም የኑሮ ጣሪያ። ስትፈጭ የኖረች ሴት ይህ ነው መጠሪያዋ።